እሺ በድጋሚ በአዲስ ቪዲዮ ተገናኝተናል። ዛሬ ያዘጋጀውላችሁ ቪዲዮ የ2017 ጂኦግራፊ ኢንትራንስ ኤግዛም ነው። በዚህ ኤግዛም 40 ጥያቄዎችን በፓርት 1 ከፍዬ ነው ያዘጋጀውላችሁ። እንደዚሁም ደግሞ 40ውን በፓርት 2 አዘጋጅቼዋለሁኝ። ኦልሞስት አልኩትም ግን ጨርሼዋለሁኝ። ከተወሰነ ቀን በኋላ እለቃለሁኝ። ገብታችሁ ማየት መመልከት ትችላላችሁ። በጣም ኢምፖርታንት የሆነ ጥያቄ ስላለበት ማለት ነውና ምናልባትም ለቻናሌ አዲስ ከሆናችሁ ሰብስክራይብ እንደዚሁም ላይክ በማድረግ አጋርነታችሁን ብታሳውቁኝ ደስ ይለኛል። እሺ ቀጥታ ወደ ጥያቄው ስንገባ what progress has been achieved by Ethiopia in relation to sustainable development goals ይላል። ምን ማለት ነው? ኢትዮጵያ በተባበሩት መንግስታት የዘላቂ ልማት ግቦች ወይንም ደግሞ እድገት ያስመዘገበችው ምንድነው የሚል ጥያቄ ወይ ሀሳብ ነው ያለበት። ምርጫ ኤ provision of quality education for the needs ይላል። እንደዚሁ ምርጫ ቢ eradication of poverty once and for all ይላል። እንደዚሁ ምርጫ ሲ reduction of inequality among community members ይላል። እንደዚሁ ምርጫ ዲ implementation of the Paris climate change agreement ይላል። ትክክለኛ መልሳችን ሊሆን የሚችለው ምርጫ ኤ ትክክለኛ መልስ ነው ማለት ነው። ምን ማለት ነው? የምርጫ ኤ provision of quality education for the need የሚለው ለሚያስፈልጋቸው አንዱ ግባ ኢትዮጵያ ለሚያስፈልጋቸው የጥራት ትምህርት መስጠትን እንደ አንድ ግብ ያቀደችው ግብ ነው ማለት ነው ኢትዮጵያ። እንደዚሁም ጥያቄ 2 ምን ይላል? which one of the following is non-renewable resource ናቹራል ሪሶርስ ይላል። ከሚከተሉት ውስጥ የማይታደስ ወይም ሪዩዝ አድርገን ልንጠቀም ማንችላቸው የተፈጥሮ ሀብት የትኛው ነው የሚለው ምርጫ ኤ ሶይል፣ ቢ ሚነራልስ፣ እንደዚሁም ምርጫ ሲ ኤር፣ ምርጫ ዲ ወተር ነው የሚለው። ትክክለኛ መልሳችን ሊሆን የሚችለው ሚነራልስ ወይም ማዕድን ነው ማለት ነው። ምክንያቱም ማዕድን እንደ ወርቅ፣ ብረትና የነዳጅ አይነቶች ሀብቶችን ከተጠናቀቁ በኋላ እንደገና በቀላሉ የማይመለሱ ስለሆኑ ነን ሪኒዌብል ሪሶርስ ብለን ልንጠራቸው እንችላለን ማለት ነው። ነገር ግን ሶይል፣ ኤር ኤንድ ወተር ግን በተፈጥሮ የሚታደሱ ስለሆኑ ሪኒዌብል ሪሶርስ ናቸው። ስለዚህ መልሳችን ሚነራልስ ነን ሪኒዌብል ማቴሪያል ማነው ሪሶርስ ነው ማለት ነው። ኦኬ ጥያቄ 3 which type of scarcity in associated with a conflict arising between people to unequal access to the gold to a gold mine ይላል። ምን ማለት ነው? ሀሳቡ ሰዎች በወርቅ ማዕድን ላይ ያላቸው እኩልነት መዳረሻ አልነበራቸውም ይላል። ስለዚህ እንደዚህ አይነት ግጭቶች ሊከሰቱ ይችላሉ። ይሄ ግጭት ከምን እጥረት የተነሳ ነው የሚል ሀሳብ ነው ያለው። ስለዚህ ምርጫ ኤ ፖፑሌሽን ግሮስ ኢንዲዩስድ ስካርሲቲ ይላል። የህዝብ መጨመር እጥረት ነው ይላል። እንደዚሁም ምርጫ ቢ ዲማንድ ኢንዲዩስድ ስካርሲቲ ይላል። በፍላጎት መጨመር የተነሳ እጥረት ነው ይላል። እንደዚሁም ደግሞ ምርጫ ሲ ስትራክቸራል ኢንዲዩስድ ስካርሲቲ ይላል። የመዋቅራዊ እጥረት ነው ይላል። ምርጫ ዲ ሰፕላይ ኢንዲዩስድ ስካርሲቲ ይላል። በአቅርቦት የተነሳ እጥረት ነው ይላል። እንግዲህ ትክክለኛ መልሳችን ሊሆን የሚችለው ምርጫ ሲ ስትራክቸራል ኢንዲዩስድ ስካርሲቲ ያለ መዋቅራዊ እጥረት ነው ትክክለኛ መልስ ማለት ነው። ኦኬ ስትራክቸራል ስካርሲቲ በተፈጥሮ ሀብቶች ላይ የሚኖር እኩልነት ያልሆነ መዳረሻ ስለሆነ መልሳችን ስትራክቸራል ኢንዲዩስድ ስካርሲቲ መዋቅራዊ እጥረት ትክክለኛ መልስ ሊሆን ይችላል ማለት ነው። እሺ ጥያቄ 4 if you are a member of environmental protection club in your locality ይላል and how would you ensure the good governance of natural resource ይላል። ምን ማለት ነው? የአካባቢ ጥበቃ ክለብ አባል ከወንክ ተፈጥሮ ሀብቶችን ለተሻለ አስተዳደር እድገት እንዴት ታረጋግጣለህ ይላል። አባል ከወንክ የተሻለ አስተዳደራዊ እንዲሆን እንዴት ማረጋገጥ ወይም ደግሞ ታረጋግጣለህ ኢንዲቪዥዋሊ ማለት ነው። ስለዚህ ከተሰጡን ኦፕሽኖች ውስጥ ምርጫ ኤ ባይ ቴኪንግ ፓርት ኢን ኮላቦሬቲንግ ማኔጅመንት ፕራክቲስ ይላል።
እንደዚሁም ምርጫ ቢ by minimizing the level of community participation እንደዚሁም ምርጫ ሲ by guaranteeing the dominance of influential minority groups ይላል። እንደዚሁም ምርጫ ዲ by prohibiting the practice of environmental impact assessment ይላል። ትክክለኛ መልሳችን ሊሆን የሚችለው ምርጫ ኤ ትክክለኛ መልሳችን ነው ማለት ነው። by taking part in collaborating management practice ትክክለኛ መልሳችን ኤ ነው ማለት ነው። ኦኬ ኔክስት ጥያቄ 5 why are indigenous conflict resolution practice effect in reducing the acts of revenge by bringing peace in a society ይላል። ምን ማለት ነው? ማህበረሰብን በማሰልጠን ዘላቂ ልማቶችን በመስጠት ግቦችን በመቀነስ ወይ ሰላም ማምጣት ውጤቱ ምንድነው የሚል መልእክትና ሐሳብ ነው ያለው። ምርጫ ኤ mediator enforces disputing of adhere to the formal laws ይላል። እንደዚሁ ምርጫ ቢ they are based on strict formal legal system of the state ይላል። ምርጫ ሲ they prioritize punishment over dialogues and negotiation ይላል። ምርጫ ዲ the disagreements are resolved with compensation and reconciliation ይላል። ትክክለኛ መልሳችን ሊሆን የሚችለው ምርጫ ዲ ትክክለኛ መልስ ነው ማለት ነው። ምክንያቱም አንዳንድ ጊዜ እንደዚህ አይነት ችግሮች ወይም የተለመዱ ችግሮች መፍትሄዎች በማህበረሰብ ውስጥ በሚቀሰቀስበት በሚነሳበት ጊዜ ትክክለኛ ሶሉሽን ማምጣት የሚቻለው በእርቅና በካሳ ስለሆነ ትክክለኛ መልሳችን ሊሆን የሚችለው ምርጫ ዲ ነው ማለት ነው። ኦኬ ኔክስት ጥያቄ 6 what is the central argument of the radical theories on population growth and economic development ይላል። በህዝብ መጨመርና በኢኮኖሚ ልማት ላይ የሚነሱ ሴንትራል ክርክሮች ውዝግቦች ምንድናቸው የሚል ሐሳብ ነው ያለው ጥያቄው። ምርጫ ኤ population growth has a natural role in economic development ይላል። ምርጫ ቢ population growth retards economic development ይላል። ምርጫ ሲ population growth is a key to attaining balanced economic development ይላል። ምርጫ ዲ population growth should be discouraged to a better economic development ስለዚህ ትክክለኛ መልሳችን ሊሆን የሚችለው ምርጫ ቢ ትክክለኛ መልሳችን ነው ማለት ነው። population growth retarded economic development የሚለው ትክክለኛ መልሳችን ነው ማለት ነው። የህዝብ መጨመር ለኢኮኖሚ ልማትን ምን ሊል ይችላል ማለት ነው? retarded or ሊያዘገየው ስለሚችል ማለት ነው። ኦኬ ኔክስት ጥያቄ 7 what is the success story of most developing countries that adopted the anti-natalist population policy ይላል። ለምን ማለት ነው? የህዝብ መጨመርን ለመቀነስ ፖሊሲ ወይም አንቲናታሊስት ፖሊሲ ለተወሰኑ የልማት ሀገሮች ያገኙት ዋና ስኬታቸው ምንድነው የሚል ሐሳብ ነው ያለው። ምርጫ ኤ extending the provision of familial planning service ይላል። ምርጫ ቢ lowering the rate of fertility and population growth ይላል። እንደዚሁ ምርጫ ሲ providing incentives of familial who give birth ይላል። እንደዚሁ ምርጫ ዲ attracting immigrating from all over the world ይላል። ትክክለኛ መልሳችን ሊሆን የሚችለው ምርጫ ቢ ትክክለኛ መልስ ነው ማለት ነው። the lowering rate of fertility and population growth የሚለው ትክክለኛ መልስ ነው ማለት ነው። ምክንያቱም የወሊድ መጠንና የህዝብ መጨመርን መቀነስ ስለሆነ መልሳችን ሊሆን የሚችለው ምንድነው? ምርጫ ቢ ነው ማለት ነው። እሺ ጥያቄ
8 what does the concept of poverty imply ይላል ማለት ነው። የድህነት ማን ነው? አው ድህነትን ጽንሰ ሐሳቡ ኢምፕላይ የሚያደርገው ወር የሚያመላክተው ምን ነው የሚል ሐሳብ ነው ያለው። ምርጫ ኤ deficiency in the basic human needs ይላል። ምርጫ ቢ shortage of natural resource ይላል። ምርጫ ሲ in incapability of using technologies ይላል። ምርጫ ዲ the ability of lead a decent life ይላል። መልሳችን ሊሆን የሚችለው ምርጫ ኤ ትክክለኛ መልስ ነው ማለት ነው። deficiency in the basic human needs የሚለው ትክክለኛ መልሳችን ነው ማለት ነው። ምክንያቱም በመሰረታዊ የሰው ፍላጎት እጥረት የተነሳ ትክክለኛ መልሳችን ነው ማለት ነው። ፖቨርቲ ማለት ግን የምግብ፣ ልብስ፣ አልባሳት እንደዚሁም መኖሪያ፣ ጤና የመሳሰሉት ነገሮች መሰረታዊ ፍላጎት ማሟያ ናቸው እንጂ ከነዚህ ጋር ሊካተቱ አይችልም ማለት ነው። ስለዚህ ትክክለኛ መልሳችን deficiency in the basic human needs የሚለው ትክክለኛ መልሳችን ነው ማለት ነው። ኦኬ ኔክስት 9ኛው ጥያቄ which of the following explains the link between conflict and poverty ይላል። ከተነሱት አማራጮች ውስጥ የግጭትን ወይም ድህነትን ግንኙነት በትክክል ሊገልጽ የሚችል ሐሳብ ምርጫ የትኛው ነው የሚለው አንደኛ ምርጫ ኤ poverty prevents conflict to achieve ይላል። እንደዚሁ ምርጫ ቢ conflict can reduce the risk poverty። ምርጫ ሲ poverty and conflict are inseparable። ምርጫ ዲ conflict and poverty are inseparable የሚለው ትክክለኛ ሐሳብ ነው ማለት ነው። ስለዚህ መልሳችን ሊሆን የሚችለው ምርጫ ሲ ትክክለኛ መልሳችን ነው ማለት ነው። poverty and conflict are inseparable ማለት ነው። ድህነትና ግጭት አብዛኛውን ጊዜ የማይለያዩ ስለሆኑ ትክክለኛ መልሳችን ሲ ይሆናል ማለት ነው። ምክንያቱም ግጭት ተነሳ ማለት ዞሮ ሊፈጠር የሚችለው ድህነትን ስለሚያመጣ ትክክለኛ መልሳችን ሲ ነው ማለት ነው። ኦኬ ኔክስት ጥያቄ 10 which of the following is the manifestation of disorganization in development countries ይላል። በታዳጊ ሀገሮች የሚታየው የደርግ ይቅርታ ጥያቄ 10ን ደግመዋለሁኝ። which of the following is the manifestation of disorganization in development countries ይላል። ምን ማለት ነው ሐሳቡ? በታዳጊ ሀገሮች የሚታየውን የድርጊቶች መበላሸት መገለጫው ምንድነው የሚል ሐሳብ ነው የያዘው ወይም ጥያቄ። ምርጫ ኤ it is development countries set up their industries in development countries ይላል። ምርጫ ቢ it encourages development countries to remove the tariff restriction from their market ይላል። እንደዚሁ ምርጫ ሲ in the past development countries shared similar economics integration with other countries ይላል። እንደዚሁ ምርጫ ዲ it reducing trade relation of development countries by creating trade barriers ይላል። ስለዚህ ትክክለኛ መልሳችን ሊሆን የሚችለው ምርጫ ዲ ትክክለኛ መልሳችን ነው ማለት ነው። it's reducing trade relation of development countries by creating trade barriers የሚለው ትክክለኛ መልሳችን ነው ማለት ነው። ጥያቄ 11 how does the trade imbalance negative affect the economic of nations ይላል። ምን ማለት ነው? የንግድ መጣስን ኢኮኖሚውን በአገር ላይ እንዴት አሉታዊ ተጽዕኖ ሊያሳድር ወይ ሊኖር ይችላል የሚል ሐሳብን ያለው ጥያቄው። ስለዚህ ምርጫ ኤ by increasing consumption of domestic products ይላል። እንደዚሁ ምርጫ
B. By enhancing the reliance of export of good and service. እንደዚሁም ምርጫ C. By encouraging jobs, encouraging out sources of foreign countries ይላል። ምርጫ D. By by attracting labor migration of these countries ይላል። ስለዚህ ትክክለኛ መልሳችን ሊሆን የሚችለው ምርጫ ቢ ትክክለኛ መልሳችን ነው ማለት ነው። by enhancing the reliance of export of goods and service ትክክለኛ መልሳችን ነው ማለት ነው። ምርቶችና አገልግሎቶች ላይ መጨመር እንዲያመራ የሚለው ትክክለኛ መልስ ነው ማለት ነው። እሺ ኔክስት ጥያቄ 12 where in Africa does the highest income inequality prevail ይላል። ምን ማለት ነው? በአፍሪካ ከፍተኛ የራሱ የሆነ ገቢ ቢኖራትም ነገር ግን እኩልነት የማይታይባት አገር ከአፍሪካ ውስጥ ከተሰጡት ምርጫዎች ውስጥ የትኛው ነው የሚለው ምርጫ ኤ ሞሪቴኒያ፣ ምርጫ ቢ ሳውዝ አፍሪካ፣ ምርጫ ሲ ሊቢያ፣ እንደዚሁ ምርጫ ዲ ማሊ ይላል። ትክክለኛ መልሳችን የሚሆነው ምርጫ ቢ ሳውዝ አፍሪካ ትክክለኛ መልስ ነው ማለት ነው። ምክንያቱም ደቡብ አፍሪካ በአፍሪካ ውስጥ ከፍተኛ የራሱ የሆነ ገቢ ቢኖራትም ግን እኩልነት አብዛኛውን ጊዜ የማይታይባት አገር ነው። ነገር ግን ከተጠቀሱት ምርጫዎች ውስጥ እንደነ ሊቢያ፣ ማሊ እና ሞሪቴኒያ ግን ከደቡብ አፍሪካ ጋር ሲነጻጸሩ በኢኮኖሚካሊ በጣም የወረዱ ነገር ግን እኩልነት የሰፈነባቸው አገሮች ናቸው ማለት ነው። ነገር ግን በተቃራኒው ደቡብ አፍሪካ ግን ኢኮኖሚካሊ በጣም ሃይስት ብትሆን ከአፍሪካ ነገር ግን እኩልነት ወይም የሀብት እኩል ተደራሽነት የማይታይባት አገር ናት ማለት ነው። ስለዚህ መልሳችን ምርጫ ቢ ትክክለኛ መልሳችን ነው ማለት ነው። ኦኬ ኔክስት ጥያቄ 13 what is the type of corruption that involve diversion of community funds from their intended use to individual pockets ይላል። ማለት ነው የማህበረሰብ ገንዘብ ከተፈለገበት ዓላማ ወደ ራስ ኪስ ማስገባት ወይም ለራስ ጥቅም ላይ የማዋል ምን አይነት ኮረፕሽን ነው የሚል ሀሳብ ወይ ጥያቄ ነው ያለው። ምርጫ ኤ ኪክስ ባክስ ይላል። ምርጫ ቢ ብራይቨሪ፣ ምርጫ ሲ ቲፍ ኦፍ ፐብሊክ አሴትስ ይላል። ምርጫ ዲ ኒፖቲዝም ይላል። ስለዚህ ትክክለኛ መልሳችን ሊሆን የሚችለው ምርጫ ሲ ቲፍ ኦፍ ፐብሊክ አሴትስ የሚለው ትክክለኛ መልሳችን ነው ማለት የህዝብን ንብረት ለግል ማስገባት ወይም ለግል ጥቅም መጠቀም የሚለው ትክክለኛ መልሳችን ነው ማለት ነው። ስለዚህ አንሰር ኦፍ ሲ ኮሬክት ነው ማለት ነው። ኦኬ ኔክስት ጥያቄ 14 how does corruption affect economic development ይላል። ኮረፕሽን በኢኮኖሚ ልማት ላይ የሚያሳድረው ተጽዕኖ ምንድን ነው የሚለው ኦፕሽኖች ውስጥ ምርጫ ኤ by delaying completion of a project ይላል። ምርጫ ቢ by increasing tax revenues ይላል። እንደዚሁ ምርጫ ሲ by reducing public spending ይላል። ምርጫ ዲ by increasing volume of private investment ይላል። የግል ኢንቨስትመንቶች በመጨመር ይላል። ስለዚህ ትክክለኛ መልሳችን ሊሆን የሚችለው ምርጫ ኤ ትክክለኛ by delaying completion of project የሚለው ትክክለኛ መልሳችን ነው ማለት ነው። ምክንያቱም ኮረፕሽን ብዙ ጊዜ ፕሮጀክትን በትክክል እንዳይጠናቀቁ እንዳይሰራ ኦር ዲሌይ ሊያደርግ ከሚችሉ ነገሮች አንዱና ዋነኛው ስለሆነ ነው። ነገር ግን ሌሎች የተሰጡት አማራጮች እንደነ ቢ ሲ እና ዲ ትክክለኛ ቢሆኑም ይህን ግን ከዚህ የበለጠ ሊጠቅሱት አይችሉም ማለት ነው። ማለት by delaying completion of project። ስለዚህ መልሳችን ሊሆን የሚችለው ምርጫ ኤ ትክክለኛ መልሳችን ነው ማለት ነው። ኦኬ ኔክስት
15ኛው ጥያቄ what is the major cause of prevalence of frequent weathering change in imperable zones ይላል imperate zone ይላል ሶሪ ምን ማለት ነው ቴምፕሬቸር ክልል ውስጥ የአየር ንብረትን ለመለወጥ ዋና ምክንያት የሆነው ምንድነው የሚል ሐሳብ ነው ያለው ምርጫ ኤ the absence of dry land mass in the region ይላል ምርጫ ቢ the prevalence of overheats the sun throughout the years ይላል ምርጫ ሲ the convergence of tropical and polar air masses ይላል ምርጫ ዲ the existence of equal lengths of delay and nights ይላል ስለዚህ ትክክለኛ መልሳችን የሚሆነው ምርጫ ሲ ትክክለኛ መልሳችን ነው ማለት ነው the convergence of tropical and polar air masses የሚለው ትክክለኛ መልሳችን ነው የትሮፒካል የፖላር አየር መብዛት በሚጋጭበት ጊዜ ሲጋጭ ሁለቱ ሲጋጩ ምን ሊፈጠር ይችላል ማለት ነው የአየር ንብረት ለመለወጥ ዋና ምክንያት ሊሆን ይችላል ማለት ነው ስለዚህ መልሳችን ሲ ትክክለኛ መልሳችን ነው ማለት ነው ኦኬ ጥያቄ 16 which one of the following is a characteristic of the coniferous forest region ይላል ከሚከተሉት ውስጥ የኮኒፈረስ ደን ወይም በኮኒፈረስ ደን ክልል ውስጥ የባህሪያቱ ምንድነው የሚለው ነው የኮኒፈረስ ደኖች የራሳቸውን ካራክተር ወደ ባህሪ ሊኖራቸው ይችላል እና ከተቱት ምርጫዎቹ የትኛው ነው ትክክለኛው ሊጠቅስ የሚችል የሚል ሐሳብ ነው ያለው ምርጫ ኤ it is found only in the northern hemisphere በሰሜን ኳርተር ብቻ ይገኛል ይላል እንደዚሁ ምርጫ ቢ its experiences in a variable temperature condition የሙቀት ሁኔታ የማይለዋወጥበት ነው ይላል እንደዚሁ ምርጫ ሲ it has fertility soils that supports rain feeds agriculture ይላል የዝናብና ግብርና የሚደግፍ ምርታማነት or አፈር ስላለው ነው ይላል እንደዚሁ ምርጫ ዲ it is dominated by various vegetable types ይላል የተለያዩ ተክል አይነቶች ስለሚበዙበት ነው ይላል ስለዚህ ትክክለኛ መልሳችን የሚሆነው ምርጫ ኤ ትክክለኛ መልሳችን ነው ማለት ነው it is found only in the northern hemisphere በሰሜን ኳርተር ብቻ የሚገኝ ስለሆነ ትክክለኛ መልሳችን ነው ማለት ነው እሺ ጥያቄ 17 what is distinctive feature of the freezing zone ይላል የበረዶ ክልል እጅግ ቀዝቃዛ ክልል ነው ከዚህ የሚለይበት የራሱ የሆነ ባህሪ ያለው ያ ባህሪ ምንድነው የሚል ነው ጥያቄው ከተሰጡን ምርጫዎች ውስጥ ትክክለኛ መልስ የሚሆነው እንግዲህ ምርጫ ኤ its temperature is above freezing point throughout the year ይላል አመቱን ሙሉ ሙቀት ከአመቱን ሙሉ ሙቀቱ ከፍሪዚንግ ፖይንት በላይ ስለሆነ ይላል እንደዚህ ምርጫ ቢ it is only found in the southern hemisphere ይላል ደቡብ ኳርተር ብቻ ስለሚገኝ ነው ይላል እንደዚህ ምርጫ ሲ it's enough to use a simple technology to adopted the harsh condition ይላል ነዋሪዎቹ በቀላሉ በቴክኖሎጂ ተጠቅመው ከባድ የሆነ አለባበስን መላመዳቸው እና ወይ መጠቀማቸው ነው ይላል እንደዚሁ ምርጫ ዲ it's commonly vegetable include olive and small short trees ይላል በብዛት የሚገኙ ተክሎች እንደነ ኦሊቭ እና አጫጭር ዛፎች ናቸው ይላል ስለዚህ ትክክለኛ መልሳችን ሊሆን የሚችለው ምርጫ ሲ ትክክለኛ it's inhabitants use a simple technology to adopted the harsh conditions የሚለው ትክክለኛ መልሳችን ነው ማለት ነው ኦኬ ጥያቄ 18 what is the difference between the polar icy caps region and the tundra ይላል the polar icy caps ይላል
የፖላር አይሲ ካፕስ ክልል ከኢኳቶሪያል የሚለይበት ምንድነው ይላል። ፖላር አይሲ ካፕ እንግዲህ ምርጫዎችን ስንመለከት ምርጫዬ has relatively longer summer season ነው ይላል። ከሌሎች ጋር ሲነጻጸር የበጋ ወቅት በጣም ረጅም ነው የሚለው። እንደዚሁም has extremely cold temperature ነው እጅግ በጣም ቀዝቃዛ ሙቀት አለው ይላል። እንደዚሁም ደግሞ has scattered permanent settlement ይላል። ምርጫ ዲ እንደዚሁም ደግሞ receives high amount of rainforest ይላል። ከፍተኛ ዝናብ ስለሚታይበት ነው ይላል። ትክክለኛ መልሳችን ሊሆን የሚችለው ምርጫ ቢ ትክክለኛ መልሳችን ነው። has extremely cold temperature የሚለው ትክክለኛ መልስ ነው ማለት ነው። ኔክስት ጥያቄ 19 which component of an ecosystem change plant and animals remains into the soil ይላል። ምን ማለት ነው? በኢኮሲስተም ውስጥ የተክል እና እንስሳ ቅሪት አካል በአፈር የሚቀየርበት በየትኛው ዴሽን ነው ይላል። ስለዚህ ኦፕሽኖችን ስናይ ምርጫ ኤ ኦምኒቨረስ ይላል፣ ምርጫ ቢ ሪቨርስ ይላል፣ ምርጫ ሲ ፕሮዲውሰርስ ይላል፣ ምርጫ ዲ ዲኮምፖዘርስ ይላል። ስለዚህ ትክክለኛ መልሳችን የሚሆነው ዲኮምፖዘርስ የሚለው ትክክለኛ መልሳችን ነው ማለት ነው። ምክንያቱም ዲኮምፖዘርስ ማለት እንደ አፈር፣ ፈንገስ የሞቱ ተክሎችን፣ እንስሳትን በራሱ ያፈርሳል። ወደ ምን ይቀየራል ማለት ነው? አፈር ወይም ወደ ብስባሽነት ስለሚቀየር ነው። ነገር ግን እንደነ ኦምኒቨረስ፣ ሪቨርስ እና ፕሮዲውሰርስ ያሉ በዚህ ድርጊት ውስጥ የማይገኙ ወይም የማይካተቱ ናቸው ማለት ነው። ስለዚህ ትክክለኛ መልሳችን የሚሆነው ምርጫ ዲ ዲኮምፖዘርስ የሚለው ትክክለኛ መልስ ነው ማለት ነው። እሺ ጥያቄ 20 What is the impact of development in transport and communication technology on the location of economic activities ይላል። ምን ማለት ነው ሀሳቡ? በትራንስፖርት እና ኮሚኒኬሽን ቴክኖሎጂ የተፈጠረው ልማት በኢኮኖሚ እንቅስቃሴዎች ላይ ያሳየው ተጽዕኖ ምንድን ነው የሚል ነው። ኦኬ ምርጫዎች ስንመለከት ምርጫ ኤ it has enabled consumers to access perishable goods easily ይላል። እንደውም ምርጫ ቢ it has caused a location of industries to be raw materials oriented ይላል። ምርጫ ሲ it has eliminated import and export ready for the global market ይላል። እንደዚሁ ምርጫ ዲ it has led to an increasing in labor cost in production ይላል። ስለዚህ ትክክለኛ መልሳችን ሊሆን የሚችል ምርጫ ኤ it has enabled consumers to access perishable good easily ይላል። ምን ማለት ነው? ተጠቃሚዎችን በፈጠራ ምርቶች ወይም perishable goods በቀላሉ እንዲያገኙ ያደርጋል የሚለው ትክክለኛ መልሳችን ነው ማለት ነው። ኦኬ ኔክስት ጥያቄ 21 Why did the global human population keeps growing at a high rate starting from the 15th century ይላል። ምን ማለት ነው? በ15ኛው ክፍለ ዘመን ጀምሮ የዓለም ሰው ብዛት የውም የህዝብ ብዛት በፍጥነት ይጨምራል። ያ ለምንድን ነው የሚለው ሀሳቡ ጥያቄው። ስለዚህ ምርጫዎችን ስንመለከት ምርጫ ኤ growing interested in pro-nationalist population policy ይላል። እንደዚሁ ምርጫ ቢ the genetic change in human reproduction system ይላል። ምርጫ ሲ the advancement of medical science and economy ይላል። ምርጫ ዲ the need for more workforce in agricultural activities ይላል። ስለዚህ መልሳችን ትክክለኛ መልሳችን ሊሆን የሚችለው ምርጫ ሲ ትክክለኛ መልሳችን ማለት the advancement of medical science and economy የሚለው ትክክለኛ መልሳችን ነው ማለት ነው። ኦኬ ኔክስት ጥያቄ 22 How does sheet erosion occurs ይላል።
ማነው የሺት ኢሮዥን መፍሰስ እንዴት ሊከሰት ይችላል የሚል ሀሳብ ነው ያለው። ምርጫ ኤ moves in a wide flow ይላል። እንደዚሁም ምርጫ ቢ the flows with high speed ይላል። ፍሰቶች በፍጥነት መከናወናቸውን ይላል። እንደዚሁም ምርጫ ሲ joins each others and cuts ditches ይላል። እንደዚሁም ምርጫ ዲ cuts small channels ይላል። cuts small canals ይላል። ስለዚህ ትክክለኛ መልሳችን ሊሆን የሚችለው ምርጫ ኤ moves in a wide flow የሚለው ትክክለኛ መልስ ነው ማለት ነው። ሺት ኢሮዥን በምድር ላይ ወይም በአፈር ላይ ውሃ በሰፊው መልክ ሲፈስ እና ቀስ በቀስ የአፈር ሲዋሃድ ሊከሰት ወይ ሊፈጠር የሚችል ነገር ስለሆነ ማለት ነው። ስለዚህ ትክክለኛ መልሳችን የሚሆነው የትኛው ነው ማለት ነው? ምርጫ ኤ moves in a wide flow የሚለው ትክክለኛ መልሳችን ነው ማለት ነው። እሺ ጥያቄ 23 what is the major cause of mass wasting in an area ይላል። በአንድ ቦታ የማስ ዌስቲንግ ዋነኛ ምክንያት ምንድነው ይላል። ምርጫ ኤ angle of the sun ይላል። ምርጫ ቢ gravity of the earth ይላል። እንደዚሁም ምርጫ ሲ rotation of the earth ይላል። ምርጫ ዲ dry climatic condition ይላል። ስለዚህ ከተሰጡ ምርጫዎች ውስጥ ትክክለኛ መልስ የሚሆነው ምርጫ ቢ gravity of the earth የሚለው ትክክለኛ መልሳችን ነው ማለት ነው። ኦኬ ኔክስት ጥያቄ 25 what is the effect of falling on the earth surface ይላል። ምን ማለት ነው? በመሬት ላይ የፎልዲንግ ዋነኛ ተጽዕኖ ምንድነው የሚል መልእክቱ ሐሳብ ነው ያለው። ምርጫ ኤ it is a cause of the extent of the Ethiopian highlands ይላል። ኢትዮጵያ ከፍተኛ ተራሮች መኖሩ ዋነኛ ምክንያት ነው ይላል። እንደዚሁ ምርጫ ቢ it's the results in the creation of the rift valley ይላል። የሪፍት ቫሊዎች መፈጠር የነሱ ውጤት ነው ይላል። እንደዚሁም ደግሞ ምርጫ ሲ it is a cause of the region of the Afar host mountain ይላል። እንደዚሁም ምርጫ ሲ it is responsible for the formation of the Cape regions ይላል። ካፕ ሬንጅስ ይላል። የኬፕ ተራሮች መፈጠር ነው ይላል። ስለዚህ ትክክለኛ መልሳችን ሊሆን የሚችለው ምርጫ ኤ it is a cause for the extent of Ethiopian highlands ነው ይላል። በኢትዮጵያ ላይ ከፍተኛ ተራሮች መኖሩ ዋነኛ ምክንያት ስለሆነ ማለት ነው። the folding ማለት በራሱ የመሬት ገጽታ ወይም ደግሞ elevation ወደ ላይና ወደ ታች መቀመጥ መፈጠር እንደዚህ አይነት ክስተቶችን ሊፈጠር ስለሚችል ነው ማለት ነው። ስለዚህ ትክክለኛ መልሳችን ሊሆን የሚችለው ምርጫ ኤ ነው ማለት ነው። ነገር ግን ከተሰጡን አማራጮች ውስጥ እንደነ ከሪፍት ቫሊ ወይም ከሆርስት ጋር ተያያዥነት አይደለም ማለት ነው። ስለዚህ ትክክለኛ መልሳችን ምርጫ ኤ ትክክለኛ መልስ ነው። ኦኬ ጥያቄ 25 which one of the following countries lies in the Pacific range of fire ይላል። ከዚህ በታች ከተጠቀሱት ሀገሮች ውስጥ የፓሲፊክ ሬንጅ ኦፍ ፋየርስ ውስጥ የማይገኝ የትኛው ሀገር ነው የሚለው። ምርጫ ኤ ኦስትሪያ፣ ምርጫ ቢ ጃፓን፣ እንደዚሁም ምርጫ ሲ ስዊድን፣ ምርጫ ዲ ቦትስዋና ይላል። ትክክለኛ መልሳችን የሚሆነው ምርጫ ቢ ጃፓን ትክክለኛ መልስ ናት ማለት ነው። ምክንያቱም ጃፓን በፓሲፊክ ሪጅ ፋየር የከተማ ተራሮች እንቅስቃሴ ውስጥ የምትገኝና በፓሲፊክ ውቅያኖስ የሚታይ አካባቢ ስለሆነ ጃፓን ትክክለኛ በዛ ክልል ውስጥ የምትገኝ ሀገር ናት ማለት ነው። ስለዚህ ትክክለኛ መልሳችን ማለት ጃፓን ነው ማለት ነው። ስለዚህ ምርጫ ቢ the correct answer ነው ማለት ነው። ነገር ግን አውስትሪያ፣ ስዊድን እንደዚሁም ቦትስዋና the ring of fires ክልል ውስጥ የማይገኙ ሀገሮች ናቸው ማለት ነው። ኦኬ ጥያቄ 26 what
does climatic change refers to ይላል። የአየር ንብረት ለውጥ ምንድነው የሚል ሐሳብ ነው ያለው ጥያቄው። ምርጫ A it is a long times persistence variability in the period of climate ይላል። በረጅም ጊዜ የሚቆይ ማለት በረጅም ጊዜ የአየር ንብረት መከሰት የሚፈጠር ልዩነት ነው ይላል። ምርጫ B it is a short term change in characters of elements of climate ይላል። ምርጫ C it is the difference between climate condition of two area ይላል። ምርጫ D it is associated fluctuation ይላል in the element of climate ይላል። ስለዚህ ትክክለኛ መልሳችን ሊሆን የሚችለው ምርጫ A it is a long time persistence variety in the properties of climate ይላል። በረጅም ጊዜ የሚቆይና የተለያየ የአየር ንብረት እሱ የሚታወቀው ልዩነት ምን ብለን እንጠራው እንችላለን ማለት ነው? ክላማቲክ ቼንጅ ብለን ልንጠራው የምንችለው ማለት ነው። ስለዚህ ትክክለኛ መልሳችን ማለት ምርጫ A ነው ማለት ነው። ምክንያቱም ክላማቲክ ቼንጅ ማለት በራሱ ሎንግ ተርም ወይም ረጅም ጊዜ የአየር ንብረት አካላት የሚለዋወጡበት ሁኔታ ስለሆነ ማለት ነው። ነገር ግን ከዚህ በተቃራኒው ምርጫ B C እና D ያሉት ከጊዜያዊ ወይም ደግሞ ከቦታ ልዩነት ጋር ይገናኛሉ። ነገር ግን በረጅም ጊዜ የሚከሰቱ ወይ የሚፈጠሩ የሚለወጡ አይደሉም ማለት ነው። ስለዚህ ትክክለኛ መልሳችን A ነው ማለት ነው። ኦኬ ኔክስት ጥያቄ 27 which one of the following shows the global trend of climatic change ይላል። ከተሰጡት ከዚህ በታች የአየር ንብረት ለውጥ የዓለም አቀፍ እንቅስቃሴዎች የሚገልጹ የትኞቹ ናቸው የሚል ጥያቄ ነው ያለው። ምርጫ A the impact of climatic change are lesser today than before ይላል። ምርጫ B climatic change uniformly occurs on the surface of the earth ይላል። ምርጫ C human activities have strong associated with rising temperature ይላል። ምርጫ D the earth is experiencing the lower temperature today than before ይላል። ስለዚህ ትክክለኛ መልሳችን ሊሆን የሚችለው ምርጫ C human activities have strong associated with the rising temperature የሚለው ትክክለኛ መልሳችን ይሆናል ማለት ነው። እሺ ጥያቄ 28 which one of the following is a major anthropological cause of climatic change ይላል። ከተሰጡት ዋነኞቹ የሰው ተጽዕኖ ያለበት የአየር ንብረት ለውጥ ምክንያት ምንድነው የሚል ሐሳብ ነው ያለው ጥያቄው። ምርጫ A the rising of photosynthesis progress around the equator ይላል። እንደዚሁም ምርጫ B various of the strengths of the sun rays through time ይላል። ምርጫ C continuous effort on afforestation and deforestation ይላል። እንደዚሁም ምርጫ D continuous emission of greenhouse gases from industries ይላል ማለት ነው። ስለዚህ ከተሰጡን አማራጮች ውስጥ ትክክለኛ መልስ የሚሆነው ምርጫ D ትክክለኛ ነው መልስ ነው። continued emission of green gases from industries የሚለው ትክክለኛ መልሳችን ነው ማለት ነው። ከኢንዱስትሪዎች በመቀጠል ልቀት ወይም ጋዝ መፍሰስ አንዱ የሰዎች ተጽዕኖ ስለሆነ ማለት ነው። አንቲጀነሲስ ኮዝ ማለት የሰው ተጽዕኖ ማለት ነው። ከኢንዱስትሪዎች የሚፈሱ ጋዞች እንደነ ካርቦን ዳይኦክሳይድ፣ ክሎሪን እና ካርቦኔት የአየር ንብረቶች ሙቀትን መጨመር ዋነኛ ምክንያቶች ናቸው ማለት ነው። ነገር ግን ሌሎች አማራጮች የሰው ተጽዕኖ አይደሉም፣ ኢትስ ናቹራል ስለሆኑ ማለት ነው። ስለዚህ መልሳችን ምርጫ ዲ ትክክለኛ መልሳችን ነው ማለት ነው።
ኦኬ ኔክስት ጥያቄ 29 what was the cause of the temperature ጥያቄ 29 እንደግማለሁኝ what was the cause of the emphasis of geography on the study of the relationship between humans and the environmental during the 8th century ይላል በ18ኛው ክፍለ ዘመን ከሰውና አካባቢ ግንኙነት ጋር ትኩረት ለማድረግ የተሰጠው ምክንያት ምንድነው የሚል ጥያቄ ሐሳብ ነው ያለው ከተሰጡን ኦፕሽኖች ውስጥ ምርጫ ኤ the establishment of global geographical society ይላል ምርጫ ቢ the development of advanced qualitative technique ይላል እንደዚሁ ምርጫ ሲ the growth needs for the quantitative descriptive of the earth surface ይላል እንደዚሁ ምርጫ ዲ consideration of the association between geography and physiology ይላል ምርጫ ዲ consideration of the association between geography and philosophy ይላል ትክክለኛ መልሳችን ሊሆን የሚችለው ምርጫ ሲ ትክክለኛ መልሳችን ማለት ነው the growth needs for the qualitative description of the earth surface የሚለው ትክክለኛ መልሳችን ማለት የምድር ላይ ሰፊ የጥራት መገለጫ ፍላጎት እድገት መፈጠር የሚለው ትክክለኛ መልሳችን ነው ማለት ነው ኦኬ ጥያቄ 30 which branch of physical geography is concerned with the study of distribution of landforms and force that change from ይላል ቼንጅዘም ይላል የአካባቢ ጂኦግራፊ የተለያዩ የመሬቶችን እና በተለያዩ መሬቶች የሚለዋወጡ ኃይሎችን የሚያጠና ቅርጽ ምንድነው የሚል ሐሳብ ነው ያለው ምርጫዬ ኦሽኖግራፊ ይላል ምርጫ ቢ ክላይማቶሎጂ ይላል ምርጫ ሲ ጂኦሞርፎሎጂ ይላል ምርጫ ዲ ባዮ ጂኦግራፊ ይላል ስለዚህ ትክክለኛ መልሳችን ሊሆን የሚችለው ምርጫ ሲ ጂኦግራፊ ወይም ደግሞ የመሬት ቅርጽ አቀማመጥ የሚለው ትክክለኛ መልሳችን ነው ማለት ነው ምክንያቱም ጂኦሞርፎሎጂ ማለት መሬት የመሬት ቅርጾችን እንደነ ማውንቴን ቫሊ እና ፕላቲዮኔትስ የመሳሰሉትን በሙሉ ሊፈጠሩ የሚችሉ ኃይሎች በእነ ኢሮዥን እና ዌዘሪንግ አማካይነት የሚፈጠር ስርዓት ስለሆነ ትክክለኛ መልሳችን ሊሆን የሚችለው ጂኦሞርፎሎጂ የሚለው ትክክለኛ መልሳችን ነው ማለት ነው ኦኬ ጥያቄ 31 ጥያቄ 31 what makes the subject of geography in science ይላል ጂኦግራፊ ለምን እንደ ሳይንስ ይቆጠራል የሚል ሐሳብ ነው ያለው ጥያቄው ምርጫ ኤ the systematic investigation and mapping of the phenomena on the earth ይላል ምርጫ ቢ the emphasis on speculative the philosophical idea ስላለው ነው ይላል እንደዚሁ ምርጫ ሲ the subject analysis of man and environmental relationship ይላል ምርጫ ዲ the concern with the religious and traditional practice ይላል ስለዚህ ትክክለኛ መልሳችን ሊሆን የሚችለው ምርጫ ኤ systematic investigation and mapping of the phenomena on the earth የሚለው ትክክለኛ መልሳችን ነው ማለት ነው በመሬት ላይ የሚከሰቱ ፍጥረቶች ፍላጎቶችን በስርዓት ስር ጥናት ስለሚያካትት ትክክለኛ መልሳችን ነው ምርጫ ኤ ማለት ነው እንደዚሁም ኔክስት ጥያቄን ስናይ
ጥያቄ 32 among the following landforms which one is formed when magma solidifies in a vertical or near vertical cracks ይላል። ከሚከተሉት ከተጠቀሱት የመሬት ቅርጾች ውስጥ የማግማ የሚቀልጥ ወይም ደግሞ ቅርጽ የሚፈጠረው የትኛው ነው የሚል ሐሳብ ነው ያለው። ምርጫ ኤ ሎክላይት ይላል። ምርጫ ቢ ዲክ ይላል። ምርጫ ሲ ባዛሊክ ይላል። ምርጫ ዲ ሲል ይላል። ስለዚህ ትክክለኛ መልሳችን የሚሆነው ምርጫ ቢ ዲክ የሚለው ትክክለኛ መልስ ነው ማለት ነው። ዲክ ማለት በቀላሉ ዲክ ማለት መከላከያ ግንቦች ኦር ደግሞ ውሃ ሊገድቡ የሚችሉ ከጊዜ በኋላ ሊፈጠሩ የሚችሉ ናቹራል ኤሌቬሽኖች ማለት ነው። ለምሳሌ እንደ ማውንቴን ኤሌቬሽን መልክ የሚፈጠር ቅርጽ የሚፈጠሩ አይነቶች ናቸው ማለት ነው። ስለዚህ ትክክለኛ መልሳችን ዲክ ምርጫ ቢ ነው ማለት ነው። እሺ ጥያቄ 33 how do rivers fault occurs ይላል። they occurs due the action of ይላል። ስለዚህ ከተሰጡን ውስጥ ትክክለኛ መልስ ሊሆን የሚችለው ጥያቄም እንደሚለው ተመላላሽ ፎልት እንዴት ሊፈጠር ይችላል የሚል አይነት መልእክት ነው ያለው። ኦር ፎልት እንዴት ሊከሰት ወር ሊፈጠር በየትኛው ኃይል ክሬት ሊደረግ ይችላል የሚል ሐሳብ ነው የያዘው። ምርጫ ኤ ሽሪንግ ፎርስ ይላል። ምርጫ ቢ ቴንሽናል ፎርስ ይላል። ምርጫ ሲ ኮሪዮሊስ ፎርስ ይላል። ምርጫ ዲ ኮምፕሬንሽናል ፎርስ ይላል። ስለዚህ መልሳችን ሊሆን የሚችለው ምርጫ ዲ ኮምፕሬሽናል ፎርስ ትክክለኛ መልስ ነው ማለት ነው። ምክንያቱም ሪቨርስ ፋልት መሬት አንዱ ላይ ሊከሰት ሊፈጠር የሚችለው ማለት ነው እርስ በርስ በላዩ ላይ ተነባብሮ የራሱ የሆነ ምን ይፈጥራል ማለት ነው። የራሱን ፎርስ እንደ አዲስ ክሬት ሊያደርግ የሚችል ነው ማለት ነው። ነገር ግን በሚፈጠሩበት ጊዜ ሁለት የመሬት ላይ ያሉ ቅርጾች አንድ ላይ ሲነባበሩ የራሳቸውን ምን ይፈጥራሉ ማለት ነው። እርስ በርስ ሲጨናነቁ የራሳቸውን ፎርስ ይፈጥራሉ ማለት ነው። ያን ፎርስ ምን ብለን ልንጠራው እንችላለን ማለት ነው። ኮምፕሬሽናል ፎርስ ብለን ልንጠራው የምንችለው ማለት ነው። ስለዚህ መልሳችን ዲ ትክክለኛ መልስ ነው ማለት ነው። ኦኬ ጥያቄ 34 what can be the effect of earthquake on building when it's occur with magnitude of 3 on the Richter scale ይላል። ምን ማለት ነው ሐሳቡ? በሪክተር ሚዛን 3 ስኬል ወይም በመሬት ኦር በቫይብሬሽን ጊዜ የመሬት ስኬል 3 ሲከሰት ወር ሲፈጠር የመሬት ስኬሉ 3 ከሆነ ቫይብሬሽን ወይ መሬት መንቀጥቀጡ በህንፃ ላይ ምን ተጽዕኖ ሊያሳድር ይችላል የሚል ሐሳብ ነው ያለው። ስለዚህ ከተሰጡን ኦፕሽኖች ውስጥ ምርጫ ኤ the impact are understandable by understood by humans ይላል። ተጽዕኖ በሰው ላይ ምንም አይታወቅም፣ ምንም ችግር አያመጣም የሚል ነው። ምርጫ ቢ ቶታል ዲስትራክሽን ኤንድ ላንድ ስላይድ ሀፐንስ ይላል። ሙሉ ግንባታን በሙሉ ሊያወድመው ይችላል፣ ኦር የመሬት መንቀጥቀጥን ጭምር በሙሉ ሊቀንሰው ይችላል የሚል እንትን ያለው። ምርጫ ሲ ክራክ አፒርስ ኦን ዘ ቢልዲንግ ይላል። ህንፃዎች ላይ በተወሰነ መልኩ ምን ያመጣል? ክራክን ሊያመጣ ይችላል የሚል ነው። እንደዚሁም ምርጫ ሲ ኢት ኮዝድ ሞስት ቢልዲንግ ቱ ኮላፕስ ይላል። ይህ መልስ ሊሆን አይችልም ማለት ነው። ስለዚህ መልሳችን ሊሆን የሚችለው ምርጫ ሲ ክራክ አፒርስ ኢን ኦን ቢልዲንግ ይላል ማለት ነው። በህንፃ ላይ የተወሰነ ቅንጣት ኦር መሰነጣጠቅ ነው ክራክ ሊፈጥር ይችላል እንጂ የራሱ የሆነ ምን ሊያመጣ አይችልም ማለት ነው። ጉዳት አብዛኛውን ጊዜ ሊያመጣ አይችልም 3 ስኬል ሲመዘገብ። ስለዚህ በመሬት ስኬል 3 እና ከዛ በታች ሲሆን የራሱ የሆነ መሰነጣጠቅን ኦር ትንሽ በህንፃ ላይ ክራክን ሊፈጥር ይችላል እንጂ ሙሉ ለሙሉ ህንፃ ሊያወድም አይችልም ማለት ነው። ነገር ግን ከፍተኛ ሚዛን
ሲለካ ማለት ኦልሞስት እስከ 6 እና ከ7 ሪክተር ስኬል ሲመዘገብ ሙሉ ለሙሉ ህንፃዎችን ምን ሊያደርግ ይችላል ማለት ነው ኮምፕሊትሊ ሊያወድመው ይችላል ማለት ነው። ነገር ግን 3 ስኬል ሲመዘገብ የራሱ የሆነ ጉዳት ባይኖረውም ግን ምልክቶችን ያሳያል። ክራክ መፈጠር፣ መሰንጣጠቅ የመሳሰሉትን ነገሮች ማለት ነው። ስለዚህ መልሳችን ምርጫ ሲ ትክክለኛ መልሳችን ነው ማለት ነው። ጥያቄ 35 which geographical process mainly involves the breaking of rock into a piece and the formation of new sediments ይላል። ምን ማለት ነው? የመሬት ሂደት በተለያዩ ድንጋዮች ሲቋጠር እና አዲስ ግንባታ ሲፈጠር የሚያካትተው ሂደት ምን ይባላል የሚል ጥያቄ ነው። ምርጫ ኤ ዲፖዚሽን፣ ምርጫ ቢ ዌዘሪንግ፣ እንደዚሁ ምርጫ ሲ ሰዲሜንቴሽን፣ ምርጫ ዲ ኦርጎጂነሲስ የሚል ነው። ትክክለኛ መልሳችን የሚሆነው ዌዘሪንግ ነው ማለት ነው። ምክንያቱም ዌዘሪንግ ማለት ድንጋዮች በፍጥነት ወይም ቀስ በቀስ ተቋጥረው አዲስ ግንባታን የሚፈጠር ሂደት ስለሆነ ማለት ነው። ነገር ግን ዲፖዚሽን ማለት እንደ ወንዝ እንደ ወቅታዊ ነገሮች ሲሰባሰቡ ነው። እንደዚሁም ሴዲሜንተሪ ማለት ደግሞ ጥቃቅን ነገሮች ስፔሻሊ በወንዝ ዳርቻ ላይ ሲከማቹ ሊፈጠር የሚችል ነገር ነው። እንደዚሁም ኦርጎጀነሲስ በተራሮች መፈጠር ሂደት ወይም ድንጋይ በላዩ ሲነባበር ሊፈጠር የሚችል ክስተት ነው ማለት ነው። ስለዚህ ትክክለኛ መልሳችን ሊሆን የሚችለው ምርጫ ቢ ትክክለኛ መልሳችን ነው ማለት ነው፣ ዌዘሪንግ። እሺ ጥያቄ 36 why is climate change becoming a pressing environmental issue of the current time ይላል። it's because ይላል ማለት ነው የአየር ንብረት ለውጥ በአሁን ጊዜ በጣም በአስቸኳይ ወይም ደግሞ የአካባቢ ጉዳይ ሆኖ ስለሚታይ ይህ ምክንያት ምንድን ነው የሚል መልእክት ነው ጥያቄ ያለው። ስለዚህ ከተሰጡ ምርጫዎች ውስጥ ምርጫ ኤ ኢትስ ኮዝድ አር ሜንሊ አትሪቢዩትድ ቱ ኤ ናቹራል ፋክተር ኤንድ ፕሮግረስ ይላል። ምርጫ ቢ ኢትስ ኢምፓክት ኢስ ኮንፋይንድ ቱ ዲቨሎፕድ ኔሽንስ ኦፍ ዘ ወርልድ። እንደዚህ ምርጫ ሲ ኢትስ ኢፌክት አር ኢዝሊ ሪቨርስድ ኦን ኮንትሮልድ ዊዝ ሊትል ኤፈርት ይላል። እንደዚሁም ምርጫ ዲ ኢትስ ሰርቭሊ threatens the human and the natural system of the world ይላል። እንግዲህ መልሳችን የሚሆነው ምርጫ ሲ ኢትስ servely threatens the human and the natural system of the world የሚለው ትክክል ነው ማለት ነው። የዓለም የሰውና እንደዚሁም ደግሞ የተፈጥሮ ስርዓቶችን በከፍተኛው ሁኔታ ሲከሰት የሚለው ትክክለኛ መልሳችን ነው ማለት ነው። ምክንያቱም የአየር ንብረት ለውጥ በአሁን ጊዜ በአስቸኳይ ምክንያታዊ ሆኖ የሚታየው ዋነኛ ምክንያት በሰውና በተፈጥሮ ስርዓቶች ላይ ከፍተኛ አደጋ ስለሚያስከትል ነው ማለት ነው። ስለዚህ መልሳችን ትክክለኛ የሚሆነው ዲ ትክክለኛ መልሳችን ነው ማለት ነው። ኦኬ ጥያቄ 37 which one of the following is an effect of desertification ይላል። ምን ማለት ነው? ከሚከተሉት ውስጥ የበረሃ መብዛት ተጽዕኖ ሊያመጣ የሚችለው የትኛው ነው የሚለው ከምርጫዎች ውስጥ ምርጫ ኤ it enhances the value of the land to climatic change ይላል። ምርጫ ቢ it raises the agricultural productive capacity of the land ይላል። እንደዚሁም ምርጫ ሲ it allows the rapid generation of the soil resources ይላል። ምርጫ ዲ it decreases the quality of water in downstream area ይላል። ትክክለኛ መልሳችን ምርጫ ዲ ኢትስ ዲክሪስ ዘ ኳሊቲ ኦፍ ዋተር ኢን ዳውንስትሪም ኤሪያ የሚለው ትክክለኛ መልስ ነው ማለት ነው። ጥያቄ 38 which one of the following is being practiced in Ethiopia to combat desertification ይላል። ምንድነው የሚለው? በኢትዮጵያ በበረሃ መብዛት ለመቋቋም የሚከናወኑ
ድርጊቶች የትኞቹ ናቸው የሚል ጥያቄ ነው። ምርጫ ኤ ዘ አርባን ሴፍቲ ኔት ፕሮግራም ይላል። ምርጫ ቢ ፕሬዚደንሻል ፕሮጀክት ኦን ሶይል ኤሮዥን። እንደዚሁም ምርጫ ሲ ዘ ግሪን ሌጋሲ ፕሮግራም ይላል። ምርጫ ዲ ዘ ድራይላንድ ዲቨሎፕመንት ፕሮጀክት የሚል ነው። ትክክለኛ መልሳችን ምርጫ ሲ ዘ ግሪን ሌጋሲ ፕሮግራም የሚለው ትክክለኛ መልስ ነው ማለት ነው። ቢኮዝ በኢትዮጵያ የአረንጓዴ ርዕስ የአረንጓዴ አሻራ ፕሮግራም በሚጠቀሰው በሙሉ የሀገር ዛፍ ተክሎች ዘመቻ እየተካሄደ ስለሆነ ይህ ፕሮግራም በረሃን ለመቋቋም አፈርን ለመጠበቅና የአየር ንብረትን ለውጥ ለመቀነስ ትልቅ ሚና ስለሚጫወት ማለት ነው ግሪን ሌጋሲ ፕሮግራም። ስለዚህ ትክክለኛ መልሳችን የሚሆነው ሲ ነው ማለት ነው። እሺ ጥያቄ 39 what type of droughts occurs when a soil moisture deficit happens consistently ይላል። ምን ማለት ነው? የአፈር እርጥበትን በተከታታይ ሲቀንስ የሚከሰተው የድርቅ አይነት ምን ተብሎ ይጠራል የሚለው ትክክለኛ መልስ ማን ነው የሚል ጥያቄ ነው። ምርጫ ኤ ሃይድሮሎጂካል ድራውት፣ ምርጫ ቢ አግሪካልቸራል ድራውት፣ ምርጫ ሲ ኢንተርሚተንት ድራውት፣ እንደዚሁም ምርጫ ዲ ሜትሮሎጂካል ድራውት የሚል ነው። እንግዲህ ትክክለኛ መልሳችን የሚሆነው ምርጫ ቢ አግሪካልቸራል ድራውት የግብርና ድርቅ የሚለው ትክክለኛ መልስ ነው ማለት ነው። ምክንያቱም አግሪካልቸራል ድራውት ማለት የአፈር እርጥበትን በተከታታይ ሲቀንስ በመሬት ላይ እንዳይወርድ የሚያደርግ ድርቅ ስለሆነ ይህ በተለይ በግብርና ላይ ከፍተኛ ተጽዕኖ ስለሚያመጣ ማለት ነው። ስለዚህ ትክክለኛ መልሳችን ሊሆን የሚችለው ምርጫ ቢ አግሪካልቸራል ድራውት የሚለው ትክክለኛ መልስ ነው ማለት ነው። ኦኬ ጥያቄ 40 among the following which one explains the incidence of famine ይላል። ምን ማለት ነው? ከሚከተሉት ውስጥ የረሃብ መከሰት በትክክል የሚገልጽ የትኛው ነው የሚለው ምርጫ ኤ during the 19th century the great famine occurred in Ireland ይላል። እንደዚሁ ምርጫ ቢ its occurrence was rare during middle ages in Europe ይላል። ምርጫ ሲ recently its frequency is increasing in Western Europe። እንደዚሁም ምርጫ ዲ the most disastrous famine in Europe Ethiopian took place in 1919s ይላል። ትክክለኛ መልሳችን ምርጫ ኤ ትክክለኛ መልስ ነው ማለት during 19th century the great famine occurred in Ireland የሚለው ትክክለኛ መልስ ነው ማለት ነው። በ19ኛው ክፍለ ዘመን ታላቅ በረሃ በአየርላንድ የተከሰተውን ማለት ነው። ምክንያቱም በ19ኛው ክፍለ ዘመን በአየርላንድ ላይ የነበረው ግሬት ፋማይን ከ1845 እስከ 1852 በታላቅ የድርቅ በሽታ የተመታችበት ምክንያት ነው ማለት ነው። ከዚህ የተነሳ ከፍተኛ የሰው መሞትና እንዲሁም እጅግ ብዙ ሰዎች ከአገር አውሮፓ ሲሰደዱ የታለፈበት ወቅት ስለሆነ ማለት ነው። ስለዚህ መልሳችን የሚሆነው during the 19th century the great famine occurs in Ireland ትክክለኛ መልስ ነው ማለት ነው። እሺ እንግዲህ የመጀመሪያውን ፓርት 1 40 ጥያቄ በዚህ መልኩ ጨርሰናል። የሚቀጥለውን ፓርት 2 አያይዛችሁ መቀጠል ትችላላችሁ ከተወሰነ ቀን በኋላ ስለምለቀው ማለት ነው። ሰብስክራይብ ኤንድ ላይክ በማድረግ አጋርነታችሁን አሳውቁኝ። ቻው